በከተማችን አዲስ አበባ በማህበር በመደራጀት በህጋዊ የመንቀሳቀሻ ፈቃድ የትራንስፖርት አገልግሎት በመስጠት ራሳቸውንና ቤተሰቦቻቸውን የሚመሩ የሞተር ብስክሌት አሽከርካሪዎች አሉ። ከዚህ በተቃራኒው ደግሞ በከተማችን አዲስ አበባ በተለያዩ ቦታዎች አይደረስብንም ብለው በማሰብ ህገወጥ የሰሌዳ ቁጥሮችን በመለጠፍ የቅሚያና የዘርፋ ወንጀሎችን የሚፈጽሙ የሞተር ብስክሌት አሽከርካሪዎችን በህግ ጥላ ስር ሲውሉ እየተመለከትን ነው። አቶ አባይነ መንግስቱ የተባሉ የግል ተበዳይ በእግራቸው እየተንቀሳቀሱ በስልክ እያወሩ በነበረበት ሰዓት በሞተር አሽከርካሪና ከኋላ በተቀመጠ ግለሰብ ወንጀል እንደተፈጸመባቸው ይናገራሉ። በእግር እየተንቀሳቀስኩ ስልክ እያናገርኩ ነበር። ከኋላ በሞተር መጥተው ነው፣ ሁለት ሆነው በሞተር ተከታትለው መጥተው ነው ከእጄ ነጥቀውት ሞተሩን እየነዱ ሄዱት። በዛ ላይ እኔ ወዲያውኑ ነው በፍጥነት ሞተሩ ላይ ተንጠላጥዬ ወጥቼ ሁለቱንም ጠልኳቸው። መሀል አስፓልት ላይ ነበር፣ ከሲኤምሲ ሚካኤል ንግድ ባንክ በር ላይ ነበር። መንገድ ላይ ወደቅን። ከዛ በኋላ ሁለቱ በየተራ ዱላ ገጠምን ለማምለጥ፣ እኔ ደግሞ ንብረቴን ላለመስጠት። በዛ ላይ ሞተሩንም እነሱንም ሁለቱንም ይዣቸዋለሁ። ሁለቱም ጋር ገጠምን። ረዥም ሰዓት የወሰደ ነው፣ ወደ 30 ደቂቃ የወሰደ ነበር ድብድቡ። ከዛ ማህበረሰቡ ምራቅ ብሎ ይመለከት ነበር። መጨረሻ ላይ ሁለቱንም ተሸንፈው ከያዝኩ በኋላ ፖሊስ ደረሰ። በአካባቢው የባቡር ሀዲዱ ጋር የነበሩ ፖሊሶች መጡ። እነሱ ጋር ተባብረን ሁለቱንም ልንይዝ ስንል አንደኛው የተጎዳ በመምሰል ሩጦ መለጠ። አንደኛውን ከነ ሞተሩ ከነ ስልኩ በቁጥጥር ስር አድርገን ለሚመለከተው በህግ ለተቋቋመ የፖሊስ አመራሮችና አባላት አስረክቤያለሁ። በኮድ 3-1494 አዲስ አበባ በሆነ ሞተር ብስክሌት ቀምተው ለማምለጥ ሲሞክሩ የግል ተበዳይ ባሰሙት የድረሱልኝ ጥሪ በአካባቢው በነበሩ የፖሊስ አባላት ተይዘው ምርመራ እየተጣራባቸው እንደሚገኝ የሲኤምሲ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን እንቻለው የሸዋስ ተናግረዋል። የፖሊስ አባሎች በአካባቢ የነበሩት ተጠርጣሪዎችንና የግል ተበዳይን ይዘው ወደ ፖሊስ ጣቢያም እንደመጡና እንዲሁም ተጠርጣሪዎች በተደጋጋሚ ጊዜ በእንደዚህ አይነት ወንጀል የቅሚያ ወንጀል ይፈጽማሉ የተባለ ስለሆነና ተጠርጣሪና ግዝቢቱ በሲኤምሲ ፖሊስ ጣቢያ በግዝቢትነት ተይዞ የሚገኝ ስለሆነ በእንደዚህ አይነት ወንጀል የተፈጸመባቸው ሰዎችም በሲኤምሲ ፖሊስ ጣቢያ መታችሁ እንድታመለክቱ እያልን ያው እናሳስባለን። በተመሳሳይ በልደታ ክፍለ ከተማ ወረዳ 8 በተለምዶ ደቡብ አፍሪካ ኤምባሲ ተብሎ ከሚጠራው አካባቢ 31 ቀን 2016 ዓ.ም የግል ተበዳይ ከጓደኞቹ ጋር በስልክ እያወራ በነበረበት ሰዓት ሁለት ተጠርጣሪዎች የያዘውን ሞባይል ቀምተው ለማምለጥ ሲሞክሩ በአካባቢው በነበሩ የፖሊስ አባላትና በህብረተሰቡ ትብብር ተይዘው ምርመራ ከተጣራባቸው በኋላ ክስ እንደተመሰረተባቸው የመካኒሳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር መስፍን አሰፋ ተናግረዋል። ከጓደኞቹ ጋር መንገድ ላይ እየሄደ የሞባይል ስልክ አውጥቶ በሚያነጋግርበት ጊዜ በተመሳሳይ ተጠርጣሪዎች ሁለት በመሆን የሰሌዳ ቁጥሩ ኮድ 2824442 ኦሮ በሆነ የሞተር ሳይክል አንደኛው የሞተር ሳይክሉን እያሽከረከረ ሁለተኛው ከኋላ በኩል በመቀመጥ ወይም በመፈናጠጥ ከግል ተበዳይ ላይ የሚያነጋግረውን ስልክ ከጆሮ ላይ ቀምተው በሚያበልጡበት ሰዓት የግል ተበዳይ ጓደኞች በቦታው የነበሩ ሲሆንና በአካባቢውም ፖሊስ አባላት ስለነበሩ የድረሱልኝ ድምፅ ይሰማሉ። በዚህም በተመሳሳይ የሞተር ሳይክል ባለቤቱን መንገድ ዘግተውበት እንዳልፍ ያደርጉታል። ከዛም በሚወድቅበት ሰዓት ከተጠርጣሪ የተቀማው ሳምሰንግ አልትራ ኤስ 22 ሞባይል ከነ ኤግዚቢቱ ሁለቱንም ተጠርጣሪዎች የተያዙበት ሁኔታና የምርመራ መዝገባችን ወደ ፖሊስ ጣቢያ ከተጀመረ ቀን ጀምሮ ያው በአካባቢው ላይ የነበሩት የፖሊስ አባሎችም የግል ተበዳይም ሌሎች ህብረተሰቦችም ተጠርጣሪዎች መቀጣት እንዳለባቸው በማመን ጥሩ በሆነ ስሜት ነው እኛ ጋም መጥተው ዝርዝር ቃላቸውን የሰጡት። በዛም ጅምር የምርመራ መዝገባችን አጠናቀን ክስ ተመስርቶ ጉዳዩ በፌዴራል የመጀመሪያ ደረጃ ፍርድ ቤት 11ኛ ወንጀል ችሎት ላይ በአርትዲ ወይም በተፋጠነ ችሎት ቀርቦ እየታየ ምስክሮቹም ቀርበው የመሰከሩበትና በህግ ሂደት እየታየ ያለበት አግባብ ነው ያለው። ከተማ ውስጥ በተለያየ ሰሌዳ ቁጥር እየተንቀሳቀሱ የተለያዩ የወንጀል ድርጊት የሚፈጽሙ የሞተር ብስክሌት አሽከርካሪዎች ላይ ህጋዊ እርምጃ መውሰድ እንደሚገባ ያነጋገርናቸው የሞተር ብስክሌት አሽከርካሪዎች ይናገራሉ። ልክ ነው አለ። ከተማ ውስጥ አሁን በተለያየ ታርጋ ነው የሚንቀሳቀሱት። ይህን ደግሞ የህግ አካል ደግሞ ማስቆም መቻል አለበት። በእነሱ ነው ወንጀል የተሰራ ያለው። ብዙ ጊዜ ይያዛል፣ ወተን እናያቸዋለን። ይሄ ለምን ይሆናል ነው ወንጀል ይቁም ከተባለ ወንጀልን የሚያስቆመው አንድና አንድ ህግ ብቻ ነው። ያልተደራጀ ሞተር ወደ አስፓልት እንዳይወጣ ቢል በቃ ጨረሰ። ለምን እነዚያ አድራሻ የላቸው ነጥቆ ቢሄድም አሁን ሞተረኛ ይባላል።
አሁን ግን የማህበር ግን ከሆነ የማን ማህበር ነው ሰረቀ የሚባለው? በነገራችን ላይ አሁን ከዘጠኙ ማህበር አንደኛ፣ ሁለተኛ፣ ሶስተኛ ለመሆን ጥረት ነው እያደረግን ያለ ነው። ማለት በቃ ጥሩ ስራን ለመስራት ነው። አሁን እኔ ከዛኛው ማህበር እንዳይበልጠኝ ስለዛኛው ማህበር ፉክክር ነው የምሰራው። በዚህኛው ማህበር እኔ ላይ እንዳይደርስብኝ ብዙ መልካም ነገሮችን ለመስራት ነው አሁን እኛ ሞራላችን መጥቶ እየሰራን ያለ ነው። አንድ የሞተር ብስክሌት አሽከርካሪ በከተማዋ ለመንቀሳቀስ ከሚመለከተው አካል ህጋዊ ፍቃድ ማግኘት ይኖርበታል። ነገር ግን በህገ ወጥ መልኩ እየተንቀሳቀሱ የወንጀል ድርጊት የሚፈጽሙም ሆነ የትራፊክ ደንብን የሚጥሱ የሞተር ብስክሌት አሽከርካሪዎች ላይ ህጋዊ እርምጃ እየተወሰደባቸው መሆኑን በአዲስ አበባ ፖሊስ የትራፊክ ቁጥጥር መምሪያ የህዝብ ግንዛቤ ዲቪዚዮን ኃላፊ ኢንስፔክተር ሰለሞን አዳነ ይናገራሉ። አገራዊ ህጎች ባሻገር ደግሞ ከተማ አስተዳደራችን አጠቃላይ የትራንስፖርትና የትራፊክ እንቅስቃሴን ለመቆጣጠር ያወጣቸው ህጎች አሉ ማለት ነው። ከነዛም መካከል እንግዲህ ሞተር ብስክሌቶች እንዴት መንቀሳቀስ አለባቸው፣ ምን ማሟላት አለባቸው የሚለውን ነገር በዝርዝር ያስቀምጣል ማለት ነው። ከዚህ መካከል ዋናውና ትልቁ ነገር አንድ ሞተር በከተማችን ላይ ለመንቀሳቀስ ከሚመለከተው አካል የመንቀሳቀሻ ፈቃድ ሊኖረው ይገባል። ስለሆነም የአዲስ አበባ ሰሌዳ ያላቸው ተሽከርካሪዎች ነው ፈቃድ እስካሁን እየተሰጣቸው ያለ በአዲስ አበባ ደረጃ። የአዲስ አበባ ሰሌዳ የሌላቸው ሞተር ብስክሌቶች እስካሁን ድረስ ፈቃድ እየተሰጠ አይደለም ማለት ነው። ስለሆነም ከተማው ላይ መንቀሳቀስ አይችሉም ማለት ነው። ከተማችን ላይ የሚንቀሳቀሱ እንዳሉ በየጊዜው በቁጥጥራችን የምናገኝባቸው ሁኔታና የተላለፉትን ደንብ ቅጣት የምናስቀምጥበት ወይም ክስ የሚከሰሱባቸው ሁኔታዎች አሉ ማለት ነው። ስለሆነም ይህንን ስንመለከተው እንግዲህ ትልቁ ነገር ከትራፊክ አደጋ ባሻገር ለወንጀልም ትልቅ መንስኤ ወይም ምክንያት እየሆኑ ያለባቸው ሁኔታዎች አሉ። በተለይ የሞባይል ንጥቂያ እንደነዚህ አይነት ወንጀሎች ትልቅ ምክንያት እየሆኑ ስለሆነ ከወንጀል መከላከሉ አባልና ከትራፊክ ፖሊሱ በቅንጅትና በጥምረት እየሰራ ያለባቸው ሁኔታዎች አለ ማለት ነው። ከቁጥጥር ስራ ባሻገሩ ከቦታው ከመነሻቸው የመያዝ ሁኔታዎች በጥብቅ እየተሰራ ያለባቸው ሁኔታ ነው ያለ ማለት ነው። ህብረተሰቡ ወንጀል በሚፈጸምበት ሰዓት ተጠርጣሪዎች ወዲያውኑ በህግ ጥላ ስር እንዲውሉ መተባበር እንደሚያስፈልግ አቶ አባይነ መንግስቱ ተናግረዋል። በራሴ ላይ ሲደርስ በጣም አዝኛለሁ። የነበረው ሁኔታ ማለት ሰው እንደ ፊልም ነበር ጉዳዩን የሚከታተለው የነበር እኔም ብሆን ብሎ ራሱን ማስገባት አለበት ማንኛውም ሰው ሁላችንም። አሁን እንግዲህ እኔም በሌላ ሰው ቢሆን እንደዛ አደርጋለሁ ማለት ነው። እኔም የተለየሁ አይደለሁም። ሆኖም ግን መሆን ያለበት ወንጀለኛ ነው፣ የማህበረሰብ ጸር ነው። ወንድሞቻችን ሁነው ግን ወንጀለኞች ናቸው። ስለዚህ እነኚህን እኔ ጋር ትግል በምንገጥምበት ጊዜ ወዲያውኑ ሰው ተባብሮ እርምጃ ብንወስድ አንድ ደቂቃ ሁለት ደቂቃ አይጨርስም። 30 ደቂቃ የሚያክል ነገር አስፋልት ላይ የሚያክል ዱላ ሲገጠም እንደ ራቅ ብሎ ሰው መመልከቱ ተገቢ አይደለም። ከራሴ ጀምሮ ማንኛውም ሰው ወንጀልን በጋራ መከላከል አለበት። የጋራ ችግራችን ነው። በየጓዳችን እስኪገባ መጠበቅ የለብንም። በየቀኑ እህት ወንድሞቻችን ነው የሚዘረፉት። እኔ ጉልበት ስላለኝ የወታደራዊ ስልጠናም የወሰድኩ ሰው ስለሆንኩ በጊዜው ራሴን ተከላክዬ ወንጀለኛን እዣለሁ። አቅም የሌለውና ደካማ ሰው ቢሆን ግን ከፍተኛ ጉዳት ይደርሳል። ስለዚህ ማህበረሰቡ የእኔ ማለት አለበት። እያንዳንዱ ነገር የፖሊስ ብቻ አይደለም። ፖሊሶች ከመጡ ከፍተኛ ተጋድሎ ነው ያደረጉት። ማህበረሰቡም ግን ይሄን ኃላፊነት መሸከም የሚችል ማህበረሰብ መፈጠር አለበት። የሁላችንም ስራ መሆን አለበት ብዬ አምናለሁ። በሞተር ብስክሌት እየተንቀሳቀሱ ሰዎችን የሚጎዳ ተግባር መፈጸም ተገቢ ባለመሆኑ የሞተር ብስክሌት ተጠቅመው ወንጀል የሚፈጽሙ አካላት ከድርጊታቸው ታቅበው ሕግን በተከተለ መልኩ ስራ ሊሰሩ እንደሚገባ ያነጋገርናቸው የሞተር ብስክሌት አሽከርካሪዎች ተናግረዋል። ሰርተን እንብላ ማለት ይሄ ምንም ረዥም ጊዜ የሚያስኬድ አይደለም፣ እድሜ የሚያሳጥር ነው እና ሰርተን ብንበላ በራሳችን ላብ በራሳችን ጥረት ባለን አቅም ተራርጠን ሰርተን ብንበላ ይሻላል። ለምን የሰውንም አካል እንጎዳለን? ራሳችን ለምን እንወቀሳለን? ቤተሰቦቻችን ለምን እናስቸግራለን? አባት እናቶቻችን ለምን እናስቸግራለን? ወደ ስራ መገብተን በተቻለ መጠን ትንሽም ቢሆን ትልቅም ቢሆን ስራ የሚሰጠን ፈጣሪ ነው። ስለዚህ በዚህ ስራ መስክ ገብተን እንድንሰራ ራሶቻችንን ወደ ስራ እናስገባ። ከዚህ ስራ ከማይገባ ስራ ከወንጀል ስራ እንራቅ። ጥሩ አይደለም ነው፣ ኃጢአት ነው። አንደኛ ኃጢአት ነው፣ በደል ነው፣ ለምድሪቱም ለእኛም ኃጢአት ነው እና መርገም ነው የሚያመጣው ለቤተሰቦቻችንም። ስለዚህ ይሄንን ነገር ብናስወግድ አሪፍ ነው ነው ምለው እኔ። እባካችሁ ጥሪያችሁ ወደ ስራ ወደ አላማ ወደ ለመኖር ከመሞት ወደ ጥፋት ከመሄድ ለመኖር ህይወት ለመቀጠል
ቤተሰብን ለማስደሰት እንጣር ነው ምለው ነኝ። ያ በቀን የሚያገኘው ገንዘብ እና እኛ በቀን የምናገኘው ገንዘብ የሰማይና የምድር ልዩነት ነው ያለው። እሱ አንድ ስልክ ሰርቆ ቤት 10,000 ብር ይሸጠዋል። እኛ ግን በቀን 200 ብር ነው የምንይዘው። ስለዚህ ከሞተረኛ ጋር ነው እኩል የምንጨፈለገው እና ስለዚህ ህጉ ላይም ደግሞ የትራፊክ ፖሊስ ብቻ ሳይሆን የትራፊክ ፖሊስም ሳይሆን የእኛም ኃላፊነት ነው። ፖሊስም እኛ የምንሰጠው መረጃ ተቀብሎ ተግባራዊ ቢያደርግልን፣ ፖሊስ ትራፊክ ብቻ ተቋጥሮ ደግሞ ይህን ወንጀል አይከላከለውም። ፖሊሶቹን እንደመታያቸው ቆሞ ነው ያሉት። ሞተርን ሲያዩ አስቆመው ቢጥሩ አሁን ሰሞኑ እንደውም የመጣ በሲቪል ቆመው መታወቂያቸውን እያሳዩ ሞተርን እየፈተሹ የሚልኩ አለ። ይህ አይነት አሰራር በሁሉም በ11ዱም ክፍለ ከተማ ላይ ቢበረታታልንና ጊዜያትን ሳይፈጅብን በአንድ ወር ውስጥ አጠናቀን እኛም ተከብረን ህብረተሰቡ እኛን አክብሮ ወደ ስራ ብንገባ ቆንጆ ነው ብዬ አስባለሁ። የትራፊክ ቁጥጥር መምሪያው ከሚመለከታቸው አካላት ጋር በመቀናጀት ወንጀል የሚፈጽሙ የሞተር ብስክሌት አሽከርካሪዎች ላይ ጥናትና ልዩ ክትትል በማድረግ ወንጀልን ለመከላከል ተከታታይነት ያለው ስራ እየሰራ መሆኑን ኢንስፔክተር ሰለሞን አዳነ ተናግረዋል። በየቦታው ጥናት በማድረግ ከምንጩ ለማድረግ አጠቃላይ የሞተር እንቅስቃሴውን ህጋዊ ስርዓት አስከትሎ ለመሄድ ሰፊ ስራዎች እየተሰሩ ነው ያለ ማለት ነው። እንግዲህ ትልቁና ዋናው ነገር መንቀሳቀሻ ፈቃድ ወይም ደግሞ አጠቃላይ የወጡ ህጎችን አክብሮ የሚንቀሳቀስ የሞተር አሽከርካሪ ለመፍጠር የግንዛቤ ማስጨበጫና የህግ ማስከበር ስራውን አቀናይተን እየሰራን ያለንባቸው ሁኔታዎች አሉ። እንግዲህ ይህን ስናደርግ ከባለድርሻ አካላት ጋር በቅንጅትና በጥምረት ስራዎችንም እየሰራን ያለንባቸው ሁኔታዎች አሉ። በተለይ ከአሽከርካሪ ተሽከርካሪ ባለስልጣን፣ ከትራፊክ ማኔጅመንት ጋር በቅንጅት እንዴት አድርገን ይህንን መስመር እናስይዘው የሚሉ ሂደቶችን ትኩረት አድርገን እየሰራን ያለንባቸው ሁኔታዎች ነው ያሉ። ህብረተሰቡ ወንጀልን ለመከላከል በየአካባቢው ከሚገኙ የጸጥታ አካላት ጋር በመቀናጀትና መረጃዎችን በመስጠት ወንጀል ፈጻሚዎች በህግ እንዲጠየቁ ማድረግ እንዳለበት መልእክት ተላልፏል። ወንጀል ሲፈጸም ህብረተሰቡ ርብርብ ቢያደርግና እንደዚህ አይነት ድርጊት ሲፈጸም በአካባቢ የነበሩ ሰዎች ትብብር ቢያደርጉለት ሁለተኛውም ተጠርጣሪ እንደማያመልጥና እዛው ጋር እንደሚያዝ የግል ተበዳይ ማስረድተዋል። እና ህብረተሰቡ ማድረግ ያለበት ምንድን ነው? ፖሊስ ብቻውን ወንጀል መከላከል እንደሌለበትና ህብረተሰቡን ከጎኑ ቁሞ አብረው ቢሰራ እንደዚህ አይነት ወንጀል ቢፈጽሙም ያው ከየትም ብለው እንደሚያዙና እንደማያመልጡም ያው ማሳሰቢያ እንሰጣለን። አሁንም ህብረተሰቡ ለእንደዚህ አይነት ሰለባ ከመሆኑ በፊት በተመሳሳይ በመጀመሪያ በመንገድ ዳር ላይ ስልክ በሚያናግሩበት ጊዜ ወደ አስፋልቱ ይልቅ ወደ ቀኝ በእግረኛ መንገድ ባለበት ጋር ቢያደርጉ፣ ከዛ ውጭ ደግሞ ህብረተሰቡ በተመሳሳይ እንደዚህ አይነት ወንጀል ሲፈጸሙ ይህንን ኬዝ በተያዘው አግባብ የግል ተበዳይም ጓደኞቹም እዛ ጋም የነበሩ የፖሊስ አባል መንገድ ዘግተው ነው ተጠርጣሪዎች ከነ ሞተሩ ሊያዙ የቻሉበት። ስለዚህ እንደዚህ አይነት ወንጀል ሲፈጸም ሁሉም ህብረተሰብ መፍትሄ የለውም ወይም ቢያዙ ነገ ይለቀቃሉ ከሚል አስተሳሰብ ወጥቶ ተጠርጣሪዎች መቀጣጫ መሆን አለባቸው። ለቀጣይም ሌሎች ወንጀል ፈጻሚዎች እነሱን አይተው እንዲማሩ ከፖሊስ ጋር በጋራ መስራት መቻል አለባቸው። በተመሳሳይ ባለንብረቶችም የሚሰጡት ሞተር በገቢ ብለው የሚሰጡት ሞተር ሊኖር ይችላል። ያን ለማን ነው የምንሰጠው? ባህሪውስ ምን አይነት ነው? አድራሻውስ የት ነው የሚለው ምክንያቱም ነገ ቀምቶም ካመለጠ በኋላ ወደ እነሱ የሚመጣበት የህግ አግባብ ስላለ በአድራሻም የሚያዙበት ሁኔታ ስላለ ይሄን ነገር እያጣሩ መስጠት መቻል አለባቸው የሚል ሀሳብ አለኝ። ለተደረገልኝ ነገር በሙሉ በጣም ነው የማመሰግነው። ለወደፊትም ወንጀልን በመከላከል ረገድ የፖሊስ አጋዥ ሁኜ አገለግላለሁ። ማንኛውም ህብረተሰብ እንዲያገለግልም ጥሬን አስተላልፋለሁ። ትልቁ ነገር እንግዲህ የአመለካከትና የአስተሳሰብ ለውጥ ማምጣት ነው። ከኔ ምን ይጠበቃል የሚለውን ነገር ይዘው መንቀሳቀስ እንዲኖርባቸው ማድረግ ነው። ትልቁና ዋናው ነገር የግንዛቤ ስራ ማስጨበጫ ስራችንን አስፍተን በመሄድ የህግ ማስከበር ስራችንን ትኩረት አድርገን በመስራት አጠቃላይ የአመለካከትና ያስተሳሰብ ለውጥ በማምጣት ህግና ስርዓትን ተከትሎ የሚያሽከረክር ሞተረኛ መፍጠር ነው ትልቁ ነገር ስራችን ማለት ነው። እንግዲህ ይህንንም ለማድረግ አሁን ያለውን የወንጀልና የትራፊክ አደጋን ለመከላከል ትልቅ ስራዎች እየተሰሩ ነው ያለ። ዋናው ነገር ደግሞ አሽከርካሪዎች ላይ መስራት ስለሆነ የግንዛቤና የህግ ማስከበር ስራውን አቀናይተን እየሰራን ያለንባቸው ሁኔታዎች ነው ያለ ማለት ነው።